أفريكا يلاتن مقاقم بتساسرة يأكونومي سنسلت بماقف ماسر عدرنا تجباج لوت مامت أتسات جلقوي تالج يهم باها قريتو تفلاقيو لوت اندايمتا مكنياتونوال أهولاي هقراتو باللاتشو تنساشنت يتفترو حابتوچن باقبابو متك من دياسچلو يميادرقو يأكونومي أماراجوچن يموكرو يجنالو كيكونومي أماراجوچ أندري هونو يا أفريكا ينس آنك ديكتنا بهاقراتو يهجارة تتقامينة ناتس مامينة لاي تمسرتو يكتنا ون هاقرات يا إيكونومي تتقامينة لما رقاقت بتكورت إيه تسرابتي جنال يا أفريكا هاقرات يأرسبرس يا نقرد سسراتشو جبت أمزك تينانو أبزانيون مرتاحون وده ليلو تاجرات بتلي وده أوروبا أمريكا وده أسيا هجراتنو يميلكوت إنكديك عشرة مسكاسرز أيمن متون لما يبلتنو وده إرسبرسي أفريقا هجرات يلا تشينك تسس نجربن هي بيجي زاوية تشاش على يد جمهم تعطون يتلايو يعلم بعد ناتم تمر مياسايو بتلي دمو ديتو بأسن متاع هجراتن كجربي تاجرات كاري يلا تينك تسس بيجي زاوية تمر نميكينو بوجي مرتو تام الدارشة يد رجع تشانم تجي በሌሎችም ዘርፎች ላይ ጭምር ማለት ነው በሀገራችን የመጀመሪያ የሆነውና ልዩ የፖሊሲ አማራጮችን በማመቻቸት ትግበራውን የጀመረው የድሬዳዋ ነጻ የንግድ ቀጠና እቃዎች የሚራገፉበት የሚስተናገዱበትና የሚገጣጠሙበት ሲሆን ሂደታቸውን ሲጨርሱም ወደ ውጭ የሚላኩና ለኢንዱስትሪ ፓርኩ በግብአትነት የሚቀርቡ ይሆናል አሁን ላይም አምራቾችና አገልግሎት ሰጪ ተቋማት ወደ ነጻ ንግድ ቀጠናው እየገቡ ይገኛሉ ዚህ የገባ ነው ፍሪ ትሬድ ዞን ከመሆናችን በፊት ነው ድሬዳዋ ላይ ፍሪ ትሬድ ዞን ከመሆን በፊት ያው ፋብሪካችን ድሬዳዋ ላይ ከማምጣት አቋያ ሰፊ ስራ ሰርቶበት ፋብሪካው እዚህ ሊመጣ ይችላል ፍሪ ትሬድ ዞኑ እንደ ማንኛውም አገር ውስጥ ከአምራች ድርጅት ተጠቃሚ ይሆናል ብለን እናስባለን ወደፊት ስራ ሲጀምር ፍሪ ትሬድ ዞኑ ተጠቃሚ ያደርጋል ብለን እናስባለን በትንቃ ነው የሚገባ እዚህ ነው የምንገጣጠመው ሞተሮችም ኢንጂንም ስፔር ፓርትን ሁሉም እንዳለ እዚህ ነው የሚገጣጠመው እኛ መገጣጠም ነው ስራችን ሁሉም በየፊልዱ በየተመረበተ ፊልድ ነው የሚሰራ የድሬዳዋ ኢንዱስትሪ ፓርክና የድሬዳዋ ደረቅ ወደብን በማቀናጀት የተመሰረተው የነጻ ንግድ ቀጠናው የድሬዳዋን ምቹነት በማጥራትና አስፈላጊውን መሰረተ ልማት በማሟላት በቀጠናው ያለውን የንግድ እንቅስቃሴ ለማሳለጥ ተኪ ምርቶችን ለማሳደግ የሥራ ዕድልን ለመፍጠርና የሎጂስቲክስ ወጪን ለመቀነስ ትልቅ አስተዋጽኦ እንደሚኖረው ታምኖ ሰፊ ሥራዎች እየተሰሩበት ይገኛል እስካሁንም 8 የሚሆኑ የንግድ ኩባንያዎች ስምምነት ፈጽመው የተወሰኑት ወደ ሥራ ሲገቡ ቀደም ብሎ በኢንዱስትሪ ፓርክ ውስጥ የነበሩ አምራች ድርጅቶችም በነጻ ንግድ ቀጠናው ታቅፈው ሥራቸውን እየሰሩ ይገኛሉ ከጥቂት ወራት በፊት ነው እንግዲህ አሁን በዚህ በነጻ ንግድ ቀጠና ውስጥ ተካቶ ወደ ሥራ እየተገባ የሚገኘው በርግጥ እንደ ሀገር የፖሊሲ ድጋፍ ያስፈልጋል እዛ ላይ የሕግ ማዕቀፎች እየተዘጋጁ ነው የሚገኙት ወጥ የሆነ ሀገራዊ ቅድ ስለሚያስፈልገው ጭምር ማለት ነው ምክንያቱም ብዙ ውስብስብ ነገሮች ውስጥ ስላሉ ያንን በአግባቡ መፍታት እንዲቻል የፖሊሲ አማራጮችና ረቂቅ ሰነዶች እየተዘጋጁ ነው የሚገኙት ከዛ ባሻገርን ከወዲሁ በጣም በርካታ ኢንቨስተሮች ጥያቄ ያቀረቡ ነው የሚገኙት ብዙዎቹም ተመዝግበዋል ከወዲሁ እንደተመለከት ነው በጣም ትልልቅ ስራ እየሰሩ የሚገኙ አምራቾችም አሉና እነሱ በራሳቸው ማሳያ ነው የሚሆኑት መኪኖቻችን እኮ ያሁን ብቻ ሳይሆን ከዚህ ቀደም በነበረንም በሊፋሉስ በመንቀጣጥም ጊዜም በዛ ውስጥ እየገጣጠምን መኪኖቻችንን እንሸጣለን ይሄ ደግሞ ይባስ ንግዳችንን ያፋጥነናል ቀልጣፋ ያደርግልናል ወደ ማህበረሰባችንም ፈጥነን የምንደርስበትን ነገር ያመቻችልናል እንደዚህ አይነት ፋብሪካዎች አገር ውስጥ ስራ መጀመራቸው በጣም ለስራ አጥነትን ቀንሳለ ተማሪዎችም ከኋላ ያሉ ተማሪዎችም ለስራ እድል ፈጥራል ለነሱም ጥሩ ሞራል ነው ጥሩ እድል ነው ብዬ ገምታለሁ ይሄ ንግድ ቀጠና ሙሉ ለሙሉ ወደ ስራ ሲገባ ለሀገርና ለአህጉር ከመይሰጠው የጎላ ፋይዳ ባሻገር ለአምራች ኃይሉ ለድሬዳዋና አካባቢው ማህበረሰብም ትልቅ እመርታ ይኖረዋል ስራ ላይ ሲውል ለሀገር ውስጥ ምርት ለማቅረብ ትልቅ እድል ይፈጥራልና ትልቅ ምችችትም ይፈጥራልና የምንፈልጋቸው መኪኖች ከውጭ ሀገር እናስመጣለን አምጠን እንገጣጠማለን ለሚፈልገው ካስተመሮቻችን የማረሳቀሙ ከፍተኛ ነው እዚህ መስራቴ በጣም ደስተኛ ነኝ በጣም ከበፊቱም በክፍያም በምንም ልምድም ብዙ ልምድ ያገኘው ነው ክፍያም ከበፊቱ የተሻለ ስለሆነ በጣም ደረኛ ነኝ በጣም ደስ ያለኝ ነው የሚሰራ